አሁን ደሞ ዚዚዚ ማግዚ ላይ እንግዶች ናችሁ መዝሙር ተዘጋጅታችኋል ኤቢ አንተም ሬት ተዘጋጀው እስኪ አኒ ሁለት መስሙ ያው ለናመልክ ስለሆነ የማምለኪያ ስፍራ ስለሆነ ሁለት መዝሙሮች ናቸው ያው አንድ ደሞ ኦሮምኛ መዝሙር ደሞ ኢንስቲትዩሽናል ማለት ነው ከሱ ጋር አንድ የመጀመሪያው መዝሙር ስለ እግዚአብሔር ምህረትና ስለ እግዚአብሔር ቸርነት የሚያወራው መዝሙር ነው የሶስት ዘማሮች መዝሙር ነው በጣም ማከብራቸው ወዳቸው ዘማሮች ናቸው የቤቲ ወልዴ የጌታው አጥና ታይተና እንደም የዳንያም ደምጨንም ሶስት ስለ እግዚአብሔር ቸርነትና ምህረት ያወሩትን አንድ ላይ አርገን ዘምራለን አጥላን ደሞ የናዋ እንደፈቻው መዝሙርን ዘምራለን እነዚህ አራቱም ሰዎች በሚወጡ ውስጥ በጣም ትልቅ ሞዴል የሆኑ ሰዎች ናቸው በመዝሙር ዘርፍ አንደኛውም ሰዎች ናቸው እቤ ኦሮሚያ መዝሙር ተዘጋጅታል አንድ መዝሙር ሌሎችም እንዲያመልኩበት እስኪ ስለ ትርጉሙ ስለ መልእክቱ ንገረን አፋን ኦሮሞ መዝሙሩ የዶክተር ደረጀ ከበደ መዝሙር ነው በጣም እናከብረው እንወደው ትልቅ ሰው ነው ረቋል በዚህ ማጋጣሚ እንዲመጣ ጥሪያችንን አስተላልፋለን ስለምን ወደው መዝሙሩ ሞቶ ተራ ነንጫራ ነው ነንጫላ ከነገስታት በልጣለው በክርስቶስ ኢየሱስ ከሃያላን ከሁሉ መሻላለው ነው ግን በኔ ጉልበት አይደለም በኔ አቅም አይደለም ይሄ ሁሉ መሻለው መበልጣው በሱ በክርስቶስ ኢየሱስ ነው ነው የሚለው እና ይሄ ነው መልእክቱ አብረን እንዘምራለን አብረን እናመልክበታል Sudafarra copaera haram feira
fagadi chira chujal kavera kanaf nangala de fada haram vera moy sar gandira chupura fagadi chira chujal kavera kanaf nangala de amma kase nilalu namaf poteko fultura ko kanjiru kabachu finiba gofta gari kanagene jireña katisa bazuda var kupaera haram feira moinsar gandira fagadi chira chujal kavera Jesus faisa ko hina ko vargera malchenare wagaganani safsagana varavarani pitav mirkan walinu gurde mati baba tokonu gode sagana barabara sichonango zillete dararango dagonate dachonango zillete dararango dagorate olmabaye narakabda gatida dapike narakabda diwagako olmabaye narakabda gatida dapike narakabda ulmabaye narakabda gatida dabike narakabda ati wagako ቻችን ከንግዶቻችን ጋር የኖርን ቆይታ ገና አላለቀም ያወራን ያመለክን አብረን ቆያለን አሁንም ከኛ ጋር